ሰላም ጤና ይስጥልን ይሄ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው አሁን ደግሞ ወደ ዲክሪመንት እና ኢንክሪመንት ኦፕሬተር እናያለን ማለት ነው ዲክሪመንት እና ኢንክሪመንት ኦፕሬተር ምን ያደርጋሉ ምናምን የሚለውን ፓርት ለማየት እንሞክራለን ስለዚህ ኢንክሪመንት እና ዲክሪመንት ኦፕሬተር በቅድሚያ ኢንክሪመንት ማለት መጨመር ነው ዲክሪመንት ማለት መቀነስ ነው ስለዚህ ኢንክሪመንት ሲያደርግ ፕላስ ፕላስ ነው ዲክሪመንት ሲያደርግ ማይነስ ማይነስ ነው ሉፖች ላይ ስላየነው ብዙም ችግር አይፈጥርብንም ግን ልዩነት አላቸው ፕላስ ፕላሱ ከፊት ሲሆንና ከኋላ ሲሆን ማይነስ ማይነሱ ከፊት ሲሆንና ከኋላ ሲሆን የተለየ ነገር አላቸው የሚለውን ሐሳብ ከወዲሁ እናስተላልፋለን እዚህ ጋር አሁን የምታዩት ነገር a10 ነው ሲስተም ዶት አውት ኢኒሺያል ቫልዩ ኦፍ a is 10 የሚል ዲስፕሌይ ያደርግልናል ፕላስ ፕላስ a አድርገን b ላይ አኖር ነው ስለዚህ የa ዋጋ በአንድ ይጨምራል which is 11 ነው የb ዋጋ 11 ነው እዚህ ጋር ዲስፕሌይ ስናደርግ 11 የሚል መልስ እናገኛለን ማለት ነው ከዛ እዚህ ጋር የb ዋጋ 11 ነው 11 ለc ሰጠው ከዛ ለራሱ ፕላስ ፕላስ አደረገ እዚህ ጋር ልዩነት አለው please be careful የb ዋጋ ቅድሚያ ይሄ ፖስት በሚሆንበት ወቅት ቅድሚያ የሚሰራው አሳይመንት ኦፕሬተሩ ነው precedence ያለው አሳይመንት ኦፕሬተር ነው ፖስት በሚሆንበት ሰዓት ማለት ነው ስለዚህ ቢን እንደምረዋለን ማለት ነው ቀድመን ቢን እንሰጣለን ለሲ ማለት የቢ ዋጋ 11 ነበር ስለዚህ 11 ለዚህ እንሰጣለን ቢ ፕላስ ፕላስ ይሆናል ቢ ደግሞ 12 ይሆናል ማለት ነው ስለዚህ የቢ ዋጋ 12 ነው የሲ ዋጋ ግን 11 ነው ምክንያቱም ከሰጠው በኋላ ነው ኢንክሪመንት የሚያደርገው የሚለውን ሐሳብ እናስተላልፋለን እዚህ ጋር ደግሞ ሲ 11 ነው አይደል የተቀበለው ከቢ የተቀበለው ከዛ ቢ ለራሱ ነው የጨመረው እንጂ ለሲ ጨምሮ አልሰጠውም ማለት ነው እንደዚህኛው አይደለም ይሄኛው ሙሉ ለሙሉ ቀድሞ ስለሚጨምር ችግር የለውም የሁለቱም እኩል ነው እዚህ ጋር ግን ሁለቱም እኩል አይደሉም ይሄኛው ያንሳል ከዚህ ፕላስ ፕላስ ከሆነ እዚህ ጋር አሁን 11 ነው የሲ ዋጋ ስለዚህ የሲ ዋጋ 11 ስለሆነ 11ን ቀንሶ which is 10 ይሆንና ለዲ ይሰጣል ሁለቱም እኩል ነው የሚሆኑት 11 የነበረው 10 ይሆናሉ ለምንድነው 10 የሚሆኑት ፕሪ ኢንክሪመንት ስለሆነ ከፊት ከመጣ ፕሪ ዲክሪመንት ይቅርታ ዲክሪመንት ፕላስ ፕላስ ከሆነ ኢንክሪመንት ይሆናል ማይነስ ማይነስ ከሆነ ዲክሪመንት ይሆናል ስለዚህ ፕሪ ስለሆነ ቀድሞ ስለሆነ የሚቀንሰው ቀንሶ ለዲ ይሰጣል የሚለውን ሐሳብ እናስተላልፋለን ስለዚህ ሁለቱም 10 ይሆናሉ ማለት ነው ዲ 10 ነበር 10ን ለኢ ይሰጣል ቀድሞ ከዛ ይቀንሳል ራሱ 9 ይሆናል ማለት ነው እዚህ ጋር ለምን ፖስት ዲክሪመንት ስለሆነ ማለት ነው ፖስት ዲክሪመንት ስለሆነ እዚህ ጋር ደግሞ ስለዚህ እቺኛዋ 10 ይሄዚህ ይሆናል ይሄኛው 9 ይሆናል የሚለውን መልእክት እናስተላልፋለን ከዛ በኋላ መጨረሻ ላይ እዚች ጋር ደግሞ ኢ የምትባል አለች ኢ ከየት መጣች እቺ ነች 10 ቁጥር ማለት ነው 10 ቁጥር ስለዚህ 10ን 11 አድርጎ ለኤፍ ይሰጣል አይተነዋል ከዚህኛው ጋር ተመሳሳይ ነው ሲምፕሊ ለመደጋገም ያህል ነው እንጂ ስለዚህ ፕላስ ፕላስ እዚህ ጋር 9 ምንድነው 10 ነበር የሰጠው 11 ይሆናል ማለት ነው የኢ ዋጋ የኤፍም ዋጋ 11 ይሆናል ቀድሞ ስለሚጨምር ማለት ነው እዚህ ጋር ደግሞ ስትመጡ የኤ ዋጋ ስንት ነበር የሚለውን እዚህ ጋር እናንሳ ኤ 10 ነበር ከዛ 11 ሆኖ ነው ለቢ የሰጠው ስለዚህ የኤ ዋጋ 11 እንዳለ ነው የሚጠብቀው ከዛ እዚሽ ጋር ግን 11ን ለጂ ሰጣትና ለራሱ ግን ጨመረ ስለዚህ መጨረሻ ላይ ኤ 12 ነው የሚሆነው ጂ ግን 11 ነው የሚሆነው የሚለውን መልእክት እናስተላልፋለን ማለት ነው ሌላ ብዙ ቦታ ላይ ኤክስፕሬሽን የምታዩት እንደዚህ አይነት ኤክስፕሬሽን ሲደመር ምናምን ታያላችሁ ማለት እዚህ ጋር ቅድሚያ የኤን ዋጋ ነው የሚደምረው ሳይጨምር ሳይቀንስ የቢም ሳይጨምር ሳይቀንስ የሲ ሳይጨምር ሳይቀንስ የዲ ሳይጨምር ሳይቀንስ የኢ ቀንሶ ለምን ፕሪ ስለሆነ ማለት ነው ፕሪ ስለሆነ ከቀነሰ በኋላ ነው የኢን ዋጋ ቀንሶ ነው የሚደምረው ማለት ነው ስለዚህ ኤፍ ብንለው እዚች ጋር ኤፍ ብንለው ምንም ነገር አይነካም ጂ ግን ከደመረ በኋላ ነው ማን ነው ከሰጠ በኋላ ለራሱ ይደምራል የሚለውን ሐሳብ እናስተላልፋለን ቁጥሩ እዚሁ ስላለ እዚሁ ማየት እንችላለን ምንም ችግር የለውም ስለዚህ እዚች ጋር የኤና የቢን ማስቀመጥ እንችላለን ማለት ነው ሁለቱም 11 ነው የሚሆኑት ኤ አሳይመንት ኦፕሬተር 11 ቢ ራሱ አሳይመንት ኦፕሬተር 11 ማለት ነው የሁለቱም ችግር የለውም ማለት ነው እዚህ ጋር ያለው እዚህ ጋር ደግሞ ስንመጣ የሁለቱ ምን ይሆናል የሚለውን ስናስብ የቢ ዋጋ ቢ 12 ነው የሚሆነው ከሰጠው በኋላ ስለሚጨምር ማለት ነው የቢ ዋጋ 12 ነው የሚሆነው
የኤ ዋጋ የሲ ዋጋ ስንት ነው የሚሆነው? የሲ ዋጋ ቢ11 አይደል እዚህ ጋር ያለው። ስለዚህ 11 ነው ቀድሞ የሚሰጠው። ስለዚህ የሲ ዋጋ 11 እንደሆነ ይቀጥላል ማለት ነው። ከዛ በኋላ እዚህ ጋር ስንመጣ ሲ 11 ነበረ ማይነስ ሲደረግ ስንት ይሆናል? 10 ይሆናል ማለት ነው። የዚህኛውም 10 ነው የሚሆነው። ያ ማለት ማን ነው? ዲ ማለት ነው። የዲ ዋጋ ራሱ 10 ነው የሚሆነው ማለት ነው። የዲ ዋጋ 10 ነው የሚሆነው። ከዛ እዚህ ጋር ደግሞ ስንመጣ የኢ ዋጋ ማን ነው? ዲ ስንት ነው? 10 ነው። 10ን ይሰጠዋል ቀድሞ ማለት ነው። 10ን ቀድሞ ይሰጠዋል። ማን ነው የሚሰጠው? ዲ ቀድሞ 10ን ይሰጠዋል ማለት ነው። ስለዚህ የኢ ዋጋ ምን መሆን አለበት ማለት ነው? 10ን ስለሚሰጠው 10 ነው። ከዛ ለራሱ ስለሚቀንስ የዲ ዋጋ 9 ይሆናል ማለት ነው። 9 ይሆናል። አሁንም እዚህ ጋር ስንመጣ ኢን ስለተጠቀምን እዚህ ጋር የኢን እንውሰድ። ኢ ስንት ነው የሚሆነው? ኢ ፕላስ ስለተደረገ 10 ነበረ 11 ይሆናል ኢ ማለት ነው። ለምን 10 ሆነ? ለምን ቀድሞ ስለሚሰጠው የዲ ዋጋ 10 ነበረ። 10ን ከሰጠው በኋላ ለራሱ ይቀንሳል 9 ይሆናል። ስለዚህ የኢ ዋጋ 10 ነው ማለት ነው። ከዛ በኋላ እዚህ ጋር የ10 የነበረው 11 ይሆናል የኢ ዋጋ። የኤፍም ዋጋ 11 ነው የሚሆነው። ለምን 11 ሆነ? ፕሪ ስለሆነ ማለት ነው። ፕሪ ኢንክሪመንት ስለሆነ ማለት ነው። ከዛ በኋላ እዚህ ጋር ደግሞ ኤ እና ምናምን ይላል። እሺ ለምሳሌ ኤ አለ ጂ አለ። የጂ ዋጋ ስንት ይሆናል? ኤ ስንት ነበር የሚለውን ማሰብ ይኖርብናል ማለት ነው። ኤ እዚህ ጋር ያያችሁት 11 ነው። 11 ስለነበረ 11ን ቀድሞ ነው የሚሰጠው። ስለዚህ የጂ ዋጋ 11 ይሆናል። የኤ ዋጋ ስንት ነው የሚሆነው? 12 ነው የሚሆነው። ለምን? ከሰጠው በኋላ ስለሚጨምር ማለት ነው። ስለዚህ እዚህ ጋር ኤ ስንት ነው ስንል 12 ነው። ቢ ስንት ነው ስንል ወደ ላይ እንሄድ 12። ስለዚህ እዚህ ጋር ዝም ብለን እናስቀምጣት 12 ሲደመር የቢን እንፈልግ፣ የሲን እንፈልግ፣ የዲን እንፈልግ። የቢ ዋጋ ሌተስቱን ነው የምትወስዱት። ይሄ አይደለም፣ ይሄ ሌተስቱ መጨረሻ ላይ ያለው ነው። ስለዚህ ይሄ 12 ነው። የሲ ዋጋ ደግሞ የመጨረሻው ይሄ ነው የሲ ዋጋ። ስለዚህ 10 12 አለ 10 አለ። ዲ ደግሞ 9 አለ 10 12 9 እስከ ዲ ድረስ 10 12 9 ይሆናል ማለት ነው። እስከ ዲ ድረስ ያለው ኢ ደግሞ ስንት ይሆናል ማለት ነው? ኢ ቼንጅ ሌተስት ቫልዩ 11 ነው። ስለዚህ ሲደመር 11 ይሆናል ማለት ነው። ኢ 11 ነው የሚሆነው። ከኢ በኋላ ኤፍ ነው። ኤፍ እዚህ ጋር ነው የሚያበቃው፣ ወደዚህ አይመጣም። ስለዚህ ኤፍ ራሱ 11 ነው። ኤፍ ራሱ 11 ነው። ሶሪ 11 ነው። ኤፍ ራሱ 11 ነው። ከዛ የሚቀጥለው ማን ነው የሚሆነው? ኤፍ 11 ጂ ነው። ጂ ስንት ይሆናል ስንል 11 ራሱ ነው። ይሄን መደመር ብቻ ነው። 1 2 3 11ዎች አሉን። 3 11ዎች 33 ይሆናሉ። እዚህ ጋር 24 አለን። 24 እና 10 34 34 እና 9 33 33 እና 33 ስንት ይሆናሉ ማለት ነው? 66 ይሆናል መጨረሻ ላይ የምናገኘው እንልና አንደኛ የኢ ቫልዩ ቀንሷል በአንድ ማለት ነው። በአንድ የኢ ቫልዩ ስለቀነሰ 66 ሳይሆን 65 ነው የምናገኘው። ምክንያቱም ኢን ዝም ብለን 11 ብለን ነው የደመርነው፣ ግን ማይነስ ስላደረገው ጂ ፕላስ ስለሆነ ችግር የለውም አይደምረውም። ለምንድነው የማይደምረው? ፖስት ስለሆነ መጨረሻ ላይ ስለሆነ። ስለዚህ ባጭሩ ስንት ማግኘት ይኖርብናል ማለት ነው? 63 አካባቢ 66 ነበር 65 አካባቢ ማግኘት ይኖርብናል ማለት ነው። ያው ካልኩሌት ስናደርግ ልንሳሳት እንችላለን። እሱ ከባድ ነገር አይደለም የሚለውን ሐሳብ እናስተላልፋለን። ስለዚህ እዚህ ጋር ጃቫ ኮምፓይለርን ኮል እናድርግና የክላሱን ኔም እዚህ ጋር እናስቀምጠው ዶት ጃቫ እንበለው። ኮምፓይል እናድርገው። ስህተት አለ እያለን ነው። ምንድነው ስህተቱ? ካኖት ፋይንድ ሲምቦል ኤፍ ይለናል። ኤፍ የሚባል አላውቅም አለ። ሌላ ካኖት ፋይንድ ሲምቦል ኤፍ ኤፍን ደጋግመን ስለተጠቀምን ኤፍን አላውቅም እያለው ዲክሌር አድርገነዋል። ኤፍን አላደረግነውም። ይታያቸዋል እዚህ ጋር ምንም ኤፍ የሚባል ነገር የለም ማለት ነው። ስለዚህ ኤፍ እንላለን ማለት ነው። አሁን ኮምፓይል እናድርገው። ኮምፓይል ስናደርገው አይ ቲንክ የሚሰራ ይመስለኛል። ራን። ስለዚህ ጃቫ ቨርቹዋል ማሽንን ኮል እናድርገው። የኔሙን እንጥራ፣ የክላሱን ኔም ማለት ነው። ዶት ክላስ አያስፈልገንም። ስናደርገው ይሄኛው ይሰጣል። መጨረሻ ላይ 75 ይላል። በጣም ለየት ባለ መልኩ 75 ይለናል። በነገራችን ላይ እዚሁ መደመር እንችላለን እያየን፣ ምክንያቱም እያንዳንዱን የኤም የቢን ቫልዩ ሌተስት ቫልዩ ነው የምንደምረው።
12 አለ ቢ ሲ ቺኛዋን ሳይድ ቺኛዋን ነው የምንወስደው 22 ይሆናል ዲ ያለ 22 እና 9 31 ይሆናል ማለት ነው ኢ እዚህ ጋር ነች 31 ኢ በአንድ ትቀንሳለች ኢ ማይነስ ማይነስ ስለሚል 10 ነው የሚሆነው 41 ይሆናል ማለት ነው ከዛ ኤፍ 52 ይሆናል 52 ይሆናል 64 ይሆናል 64 እና 11 75 ይሆናል ማለት ነው ስለዚህ ትክክል ነው ቅድም ስንደምር ነው የቀናነስ ነው ማለት ነው እዚህ ጋር የምትወስዱት እዚህ ጋር ያመጣሁበት ምክንያት ይሄ ማይነስ ማይነስ ሲሆን ወይም ፕላስ ፕላስ ሲሆን ከፊት ከሆነ ይቀንስና ወይም ይደምርና ነው እንትን የሚለው አንድ ላይ የሚያደርገው መርጅ የሚያደርገው ማለት ነው እዚህ ጋር ግን ቀድሞ ከነዚህ ጋር ይደመራል እቺኛዋን ጂን ዲስፕሌይ ብታደርጉት እዚህ ጋር ያያችሁት ጂ 11 አይደለም ዲስፕሌይ የሚሆነው ስንት ነው ዲስፕሌይ የሚሆነው 12 ነው ዲስፕሌይ የሚሆነው ይጨምራል ለነዚህ ሲሰጥ በቃ ቋጣሪ በለው ቋጣሪ አይነት ስታፍ ማለት ነው እንዲህ አድርጉትና the value of g is g እንበለው ብንለው መልሱን ታዩታላችሁ ለራሱ 12 ይላል ለኛ 11 ቢሰጠንም ለራሱ 12 ይላል ማለት ነው ስለዚህ the value of g is 12 ይላል ስንት ነበር g 11 ነበር እኮ ይሄው እዚች ጋር g 11 ብለናታል ግን 12 ይላል በድጋሚ ይሄ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው ፕሊስ አብራችሁን ሁኑ እንላለን አብራችሁን ሁኑ ሰብስክራይብ ሼር ኢትዮ ፕሮግራሚንግ የሚል የፌስቡክ ፔጅ ክሬት አድርጌያለሁ እሷን ላይክ ሼር አድርጉ እንላለን ባይ ባይ